جنزب بتبدرك قدر ودفيت أنا يزرف كنو جنزب اللمانيت كلفو إنفست مادرق نو حابتا چنن كاززن حابتا من نانس عنونا لن حابتا چن بيازنگن انيا برغت دهوشنن أدل كدف فارغار يوغنال دم بكتر عند بچراش جنزبا تطفى دم بكتر ولت دم بكتر عندن فتسمو اترسا جنزب لمانيت جغن النتي تيقال جنزب اللمتبك أستوين النتي تيقال أنا جنزب باغبابو موتات تبابنو ليلو تشلو سيشتو غزو أنا هولوم سوسكي غزاد رسيازوت يه يميسب مفكر بچايد اللم يتساكا investment وانو نگرنو لغزي واغا كالسطح ليلو تشمن ديو يدرگالو غزينا ناچلو تان مستطح ناقوم لم تاوكو نگر واغا ست لسو ماسك فلجمر جنزب بس انا الزافلا يبقلال ادا لبال اداو تتياكي نتنو لابد داريو دك مو حابتنو عابد داريوش كتبت داريوش يتشالة تزتالاتشو بادو كيسوش ماننن ماليازوم يهنن مادرقي ميشلوث بادو جنقلاتن بادو لببچاناتشو ادا اند ماننن موت مرنو لمقبات قلالنو قل موتات بتعم كبارنو شلماتون هلقزي باينه اللينا مايتات شلم لگرگن رايو بكي كهونه بميكفلو مسوعاتن لتمامن تشلاله بغنزب لا تاتكور يلقونس العالم مفتي بمياسفلقو چگر لا تاتكور غنزب يكتلهال بغنزباتشو لاي قططر مادرق اللباتشو على بلزاقن اسكرمي فزامياتشو يكوتاتراتشو عال جنزب سكيتنا يفترم يهن مادرقي ميشلو نسعانتو نو جنزب مساريا بچانو ودفلك كبتيوس دالنجي اند شوفير عيتكاهم جنزب كاتا بزوتات الله وداجو چن كاتا يبلتتات الله امنت كاتا هلونم تات الله እውነተኛ መሆን የምትችለው በመተወደው ነገር ላይ ብቻ ነው ገንዘብን ግባት አድርግ በመተኩ የምትወዳቸውን ነገሮች ተከታተልና ሰዎች አይኖቻቸውን ካንተ ላይ ማንሳት እንዳይችሉ በደንብ አድርጋቸው ለራስህ ያለ ግምት በአብትህ እንደማይወሰን ስትረዳ የገንዘብ ነጻነት ታገኛለህ ያንተ ኢኮኖሚ ደህንነት በስራ ላይ የተንተራሰ አይደለም لماسب لممار لمفتر بالا حي لاينو يتمسرتو يه اونتنيا يغنزب نصانت نو بالا حبت مهون ايدلم حبت مافرات نو حيلن يميساتو حبتا بونچ فرات بيسماچو ميسرالو دهوچ گن فرات اندياسقوماچو يفقدالو يفاينانس دهننتنا نصانت بقطبا باينشورانسنا باينفستمنت لاي اندارفه بالا 3 گر برچوما نو በስኬትና ውድቀት መካከለ ያለው ልዩነት ወጥነት ነው ቀናተኛ ሰዎች ቀናተኛ ካልሆኑ ሰዎች የበለጠ ገንዘብ ያገኛሉ ቀናተኛ መሆንም ረጥ ሁኔታው ቢቀየር እቅድ ቢቀየር ምንም ስህተት የለውም ገንዘብ ጥሩ አገልጋይ ነው ግን ደግሞ መጥፎ ጌታ ነው ገንዘብን የማያከብሩ ሰዎች ምንም የላቸው ወጣትነቴ ገንዘብ በህይወቴ ውስጥ በጣም አስፈላጊው ነገር እንደሆነ አሰብ ነበር አሁን አርጅቻለሁ እንደሆነ ማውቅ ያለው ታኝተህ ገንዘብ የምታገኝበትን መንገድ ፈልገህ ካጣህ እስክትሞት ድረስ ትሰራለህ ሰገብገብነት የገንዘብ ጉዳይ አይደለም የለብ ጉዳይ ነው ስለ ገንዘብ ለሚያውቁና ለሚሰሩት የገንዘብ ነጻነት አለ የገንዘብ በረከቶችን ማጨድ ከፈለክ በገንዘብ መዝራት አለብህ
በእውቀትና በዲሲፕሊን የገንዘብ ሰላም ለሁላችሁም ይቻላል ብያምናለሁ። ተመህርት በርግጠኝነት ሴቶች የበለጠ አቅም እንዲኖራቸው ወደ ፋይናንሻል ነጻነት መርቷቸዋል። ለነጋዴው ታማኝነት እንኳን የገንዘብ ግምት ነው። የመኖሪያ ቤት ባለቤት መሆን የሀብት ቁልፍ ድንጋይ ነው። የገንዘብ ብልጽግናና ስሜታዊ ደህንነት። በገንዘብ ነክ ጉዳዮች ብቻ ከሆነ ገንዘብ ከደህንነት ይሻላል። ትክክለኛው የማንነት ስርቆት የገንዘብ አይደለም፣ በሳይበር ማህበር ውስጥ አይደለም፣ መንፈሳዊ ነው። ስነ ምግባራችንንና የፋይናንሻል ስርዓታችንንና ዓለምን የመረዳት መንገዳችንን መቀየር አለብን። ሰዎች ከመሞት ይልቅ የሚኖሩበት ዓለም መሆን አለበት። ቀጣይነት ያለው ዓለም በጣም ጥሩ ሊሆን ይችላል። ፍላጎትን ማሳደድ የልብን ያደርሳል እና ወደ ገንዘብ ነጻነት ይመራሃል። ለሌሎች ሕይወታቸውን ሊለውጥ የሚችሉበትን የሚታመን ዋጋና መረጃ ከፈጠራችሁላቸው እና ሁልጊዜ በአገልግሎታችሁ ላይ ብቻ ትኩረታችሁን ካደረጋችሁ የገንዘብ ስኬት ይከተላችኋል። ጥሩ የፋይናንስ እቅድ ዛሬ በምናደርጋቸው ምርጫዎች የወደፊት ሕይወታችንን እንዴት እንደሚነኩ በትክክል የሚያሳየን የመንገድ ካርታ ነው። በመጨረሻ ሰውን ከእንስሳ የሚለየው ምን እንደሆነ አወቅኩኝ። የገንዘብ ጭንቀት ነው። በክፍሉ ውስጥ ያለውን የሙቀት መጠን በቋሚነት ለመለወጥ ብቸኛው መንገድ የሙቀት መቆጣጠሪያውን እንደገና ማስጀመር ነው። በተመሳሳይ መንገድ የፋይናንስ ስኬት ደረጃችሁን በቋሚነት ለመቀየር ብቸኛው መንገድ የፋይናንሻል መቆጣጠሪያችሁን ዳግም ማስጀመር ነው። ነገር ግን ለመለወጥ መምረጥ የእናንተ ምርጫ ነው። የኢኮኖሚና የፋይናንስ ቀውሶች በጣም የተለመዱ እየሆኑ መጥተዋል እና በአንድ ሀገር ውስጥ ብቻ የተገደቡ አይደሉም። ነገር ግን ወዲያውኑ በመላው ዓለም እየተሰራጩ ነው እና ለዚህ ዝግጁ መሆን አለብህ። የገንዘብ ችግሮች ጭንቀትን ያስከትላሉ እናም ለራስ ክብር ማጣት ይዳርጋሉ። እነዚህ 10 የሀብታም ሰዎች ተግባራት ሀብታም ያደርጓቸዋል። አንደኛ፣ ሀብታሞች በመጀመሪያ ግባቸውን ይወስናሉ። ሁለተኛ፣ በአንድ ጊዜ ለአንድ ቦታ ትኩረት ይሰጣሉ። ሶስተኛ፣ ጊዜን ያከብራሉ። አራተኛ፣ የሚያወጡት ከሚያገኙት ያነሰ ነው። አምስተኛ፣ ታታሪዎች ናቸው። ስድስተኛ፣ ያለማቋረጥ ይማራሉ። ሰባተኛ፣ ጥሩ ጓደኞችን ያፈራሉ። ስምንተኛ፣ ተስፋ አይቆርጡም። ዘጠነኛ፣ ሪስኮችን ይወስዳሉ። አስረኛ፣ በአንድ የገቢ መንገድ ላይ ፈጽሞ አይመሰረቱም። እነዚህን ተግባራት ሳትሰለቹ ብትፈጽሙ ከጥቂቶች ቆራጥ ሰዎች መሃል እንደ አንዱ ትሆናላችሁ።